ጤና ይስጥልን ተመልካቾቻችን ያውሉ ማለዳ ነው የዛሬ የካቲታ 2013 ያውሉ ማለዳ ወሬዎችን ነው ጀምረዋል ከወሬዎች ጋር ቆይታ ማድረገው በቃል በቅድሚያም አረስተ ዜናዎቹን ልንገራችሁም እናቱ በቀለ ገርባ ለአንድ ማልክ ሆስፒታል በማረሚያ ቤት ተገኝቼ አላክማቸውም ሲል አሳውቋል የኤርትራ ወታደሮች በአክሱም ከተማ ከ200 በላይ ሰዎችን መግደላቸውን አምኒስቲ ቢገልጽም ኤርትራ ግን ይህ እኔን የሚመለከት ጉዳይ አይደለም ሐሰት ነው ስትል ተናገረችም የኤርትራ ወታደሮች በአክሱም ከተማ ከ2000 ላይ ሰዎች መግደላቸውን አምኒስቲ ቢገልጽም በኢትዮጵያ በኩል ግን ይህ ተገቢ አይደለም ጭራሽ ፍትህ ሊያስገኘ የሚችል አለም አምኒስቲ ኢንተርናሽናል ሀስተኛ መረጃዎች ሰብስባል ብሏን የኢትዮጵያ መንግስት ትላንት ዋጣው መግለጫ የሰብአዊ ድርጅቶች በትግራይ ክልል ያለ ገደብ እንዲንቀሳቀሱ ፈቃድ ሰጥቻለሁ ሲል መንግስት አስታውቋል ተመልካቾቻችን አሁን ወደ ነው አልፈው በቅድሚያም የዳንኤል ክብረትን ጉዳይ እናንሳ ዳንኤል ክብረት በግሉ ምርጫ ይወዳደራል ብልጽግናም ታዋቂ ሰዎች ለጭነት ለማቅረብ እየጣረ ነው ሲል ዋዜማ ሬዲዮ ዘገበ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሃይማኖት መምህርነቱና በሚሰጣቸው ማኅበራዊ ሂሶች ጉል ስፍራ የሚሰጠው ማዘ ዳንኤል ክብረት በመጮ ስድስተኛው አገር አቀፍ ምርጫ በግሉ እንደሚወዳደር ዋዜማ ሬዲዮ ዘግቧል ዳንኤል ክብረት ምርጫውን የሚወዳደረው በህዝብ ተወካዮች ምክር ቤት ወንበር ለማግኘት ሲሆን የሚወዳደረውን በአዲስ አበባ ከተማ አስተራሪ የካ ክፍለ ከተማ ወርዳ 13 ባለ የምርጫ ክልል መሆኑን ለመረዳት ተችሏል በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የሃይማኖት መምህርነቱ በስፋት የሚታወቀው ዳንኤል ክብረት በርካታ ማህበራዊና ፖለቲካዊ ሶችን እንዲሁም ታሪኮችን የያዙ መጽሐፍትን ለአንባቢያን በማድረሱም ይታወቃል አንደ በተሩቱና በአማንያን ዘንድም ትልቅ ክብር የሚሰጠው ነበር በኢትዮጵያ 2010 ዓ ም መጋቢት ጎሪ የፖለቲካ ለውጥ መምጣቱ ተከትሎም ዳንኤል ክብረት ከመንግስት ጋር በቅርበት እየሰራ ከመሆኑ ባለፈ በሚኒስትር ዴታ ማዕረግ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ሆኖ እያገለገለ ይገኛል ከዚህ በመነሳትም ምርጫ የሚወዳደረው ብልጽግና ፓርቲ ሞክሎ ነው በሚል ብዙዎቹ ቢሞግቱትም በግሉ ለህዝብ ተወካዮች ምክር ቤት እንደሚወዳደር ነው ዋዜማ ሬዲዮ ሰምቻለሁ ያለችው ዳንኤል ክብረት መንግስት አሁን ላይ እያገለገለ ያለው ከፓርቲ ነፃ በፈቃደኝነት ስለሆነ ምርጫውን በግሉ መወዳደር የፈለገው ከዚህ መነሻ መሆኑ ነው የተሰማው ዳንኤል ክብረት በተለይም ከመንግስት ጋር በቅርበት መስራት ከጀምረ ወዲህ የብዙ ውዝግቦች መነሻ መሆኗል በቀደማ የሃይማኖት ስብከቶቹና አሁንም በየመረኮ የሚያንጸባርቀው አቋሙ ጸረ ብዝሃነትን ያራምዳል የቀደመ ስርዓት ይናፍቃል ፌዴራሊስት ነው እያሉ የሚተቹት አሉ ባለፈው ዓመት ለኢትዮጵያ ፕረስ ድርጅት የቦርድ አባልነት እንዲጸድቅ ለዚህ ተወካዮች ምክር ቤት በመንግስት እጩ ነው ሲቀርብ በምክር ቤቱ አባላት ተመሳሳይ ትች ሲቀርብበት ሰምቷል ከትችቱ ባሻገር ዳቆን ዳንኤል ክብረት የጠቅላይ ሚኒስትሩ የቅርብ ሰውና በአደባባይ ሞግድ ስማቸው ከሚጠራ ተጽዕኖ ፈጣሪዎች አንዱ ነው በሌላ በኩል ብልጽግና ፓርቲ የተለያዩ ታዋቂ ሰዎችን ለጭነት ለማቅረብ እየሰራ ነው ተብሏል ብልጽግና ፓርቲም ለዚህኛው አመት ምርጫ ታዋቂ ግለሰቦችን ውጭ አድርጎ ለማቅረብ እየሰራ ነው የተባሉ ከዚህ ውስጥም በስልምና እምነት ተከታዮች ዘንድ ትልቅ ክብር የሚሰጠው ኡስታስ አቡበከር አህመድ ይገኝበታል ተብሏል ውስታሳ አቡበክር መሐመድ በአዲስ አበባ ቤትል አካባቢ ብልጽግና ፓርቲ ወክሎ እንዲወዳደር በፓርቲው እንደሚፈለግ በተደጋጋሚ እንደተገለጸለት ከታማኝ ምንጮ ሰምቻለሁ ያለው ዋዜማ ሬዲዮም ከአቡበከር በኩል ግን እስካሁን ለብልጽግና ፓርቲ ምላሽ አልተሰጠም ነው የተባለው አቡበከር መሐመድ በህወት መራሹ የአዲግ አስተዳር ጊዜ የመንግስት በሃይማኖት ጣልቃ መግባት በመቃወሙ ለአመታት መታሰሩ የሚታወስ ነው ከጋዜጠኞችም በፋናት ቴሌቪዥን የምትሰራ ሰላማዊት ካሳ ብልጽግና ፓርቲ ወክላም ለአዲስ አበባ ምክር ቤት እንደምትወዳደር ተሰምተዋል ብልጽግና ህዝብ ሊቀበላቸው ይችላሉ ያላቸው ሁለቱም ባለሀብቶችና ምሁራን እንዲሁም ታዋቂ ሰዎችን በማግባባት እጩ አድርጎ ለማቅረብ ሰፊ ዘመቻ መጀመሩን ሰምተናል ብሏል ዋዜማ ሬዲዮ በዘገባው ላንድ ማርክ ሆስፒታል ናቶ በቀለ ገርባ ማረሚያ ቤት ሄጃ አላክምም አለ በእስር ላይ የሚገኙ የኦሮሞ ፌዴራልስ ኮንግረንስ ኦፌኮ ከፍተኛ አመራር የረሃብ አድማ ላይ መሆናቸውን ተከትሎ መታመማቸውና ላንድ ማርክ በተባለ የግል ሆስፒታል ለመታከም መጠይቃቸው ይታወሳል በመንግስት ሆስፒታል ነው መታከም ያለባቸው ማለት ይህን ጥያቄና የከፍተኛው ፍርድ ቤቱ ይሁንታ የተቃወሙ ጠቅላይ አቃቢ ህግ ለጠቅላይ ፍርድ ቤት ይግባኝ ብሎ ነበረ ይህን ተከትሎም የፌራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የካታ 1913 ዓ ም የላንድ ማልክ ሆስፒታል ፍቃደኛነትና ፍላጎት መሰረት ባደረገ መልኩ የህክምና ሙያው እና በይን ፈቅደው ደንብ መሰረት የሐኪሞቹ ቡድን በማደራጀ ተከሳሾች ባሉበት ቃል ሊቲማረሚያ ቤት ሄዶም ሙሉ ህክምና እንዲሰጥ ወስኖ ነበረ ይሁን እንጂ ለአንድ ማርክ ሆስፒታል የህክምና መሳሪያዎች ነቀየ ማረሚያ ቤት ድረስ ሄጄ አላክምም በማለት ለፍርድ ቤቱ በደብዳቤ ምላስ ሰጥቷን የተባለው የተከሳሽ ጠበቆችም ደንበኞቻቸው ወደ ሆስፒታል ተወስደው ለመታከም እንዲፈቅ ያልፈቀደላቸው ለጠቅላይ ፍርድ ቤት ሰበር ሰሚችሎት ትላንት አርብ የይግባኛ ቤት ታሰምተዋል ተብሏል ኤርትራ ወታደሮች በአምኒስቲ ኢንተርናሽናል በአክሱም ፈጽመውታል የተባለውን ጉዳይ አልፈጸሙም ይህንንም አልቀበለውም ስትል አስታወቀች በኢትዮጵያ የትግራይ ክልል ኤርትራ ወታደሮች በዳር ወርፍ በሁለት ቀናት ውስጥ በመቶዎች የሚቆጠሩ ሰዎችን መገደላቸውን በተመለከተ በአምኒስቲ ኢንተርናሽናል የወጣው ሪፖርት ባልተሟላና ና መረጃው እንዲሁም ውስነት በሆነ የጥናት ዘዴ ተዘጋጅቶ የቀረበ ነው ሲል ደግሞ ያጣጣለው የኢትዮጵያ መንግስት ነው የውጭ ጉዳይ ሚኒስቴር ትግራይ አክሱም ውስጥ ተፈጸመ በተባለው ግድያ ዙሪያ የሰብዊ መብት ተሟጋሽ ድርጅቱ ላወጣው ሪፖርት በሰጠው ምላሽ ነው ይህንን ያለው ሚኒስቴሩ በመግለጫው የአምኒስቲ ሪፖርት አሳሳቢ ጉዳዮችን ማንሳቱን ጠቅሶም ነገር ግን ሪፖርቱን ለማዘጋጀት ጥቅም ላይ የዋለው ስነ ላይ ውስነት መኖሩን ተመልክቻለሁ ብሏል በዚህም ለሪፖርቱ ግባትነት ጥቅም ላይ የዋሉት መረጃዎች በምስራቃዊ ሱዳን ከሚገኙ ስደተኞችና አክሱም ውስጥ ካሉ ግለሰቦች በስልክ የተሰበሰበ ቁንጽል መረጃ ላይ እየተመሰረተ ነው ብሎም ከስደተኞች መካከል አንዳንዶቹ የውሀት የቀድሞ ተዋጊዎች የነበሩ ናቸው ብሏል በአሁኑ ጊዜ ትግራይ ውስጥ ያለው የጸጥታ ሁኔታ በፍጥነት እየተሻለ በመሆኑም የሰብዊ እርዳታ ተቋማትና የመገናኛ ብዙን በክልል ውስጥ ያለ ገደብ እንቅስቃሴ ቢያደርጉም ፈቅድ ያለው ነው ያለው መንግስት ኤርትራ ወታደሮቿ አክሱም ውስጥ ፈጸሙት የተባለውን ግድያ በተመለከተ ግን የወጣውን የአምኒስቲ ኢንተርናሽናል ሪፖርት አልቀበልም ብላለች የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረሀብ በትላንትና ዕለት አረብ ከሰዓት በኋላ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የአገራቸው ወታደሮች አክሱም ውስጥ በመቶ የሚቆጠሩ ሰዎች ስለመግደላቸው ያወጣውን ሪፖርት አጣጥለውታ ሚኒስቴሩ እንዳሉት ኤርትራ በሪፖርቱ መቆጣቷንና የተሳተን ያሉትን ሪፖርት ሙሉ ለሙሉ እንደማትቀበለው በመግለጽ ሪፖርቱ በአብዛኛው መሰረት ያደረገው ሱዳን ውስጥ ባለው ሀምዳይት የስደተኞች መጠለያ ውስጥ ያሉትን 31 ግለሰቦች ነው ብላለች ኤርትራ ሚኒስትሩ አቶ የማነ ጨምረውም በዚህ መጠለያ ውስጥ ያሉት አብዛኛው በመቶዎች የሚቆጠሩ ንጽዋን በተገደሉበት የማይካራው ጭፍጭፋ ተሳታፊ ሆነው የሸሹ የዋት ሚኒሻዎች መሆናቸው ይታወቃል በማለት በትዊተር ገጻቸው ላይ አስፍረዋል ሚኒስትሩ ባለ አምስት ገጹን የአምኒስቲ ሪፖርት ከእውነት የራቀ መሆኑን በመግለጻቸው አገራቸው እንደማትቀበለው ከገለጹበት አንቀጽ ውጭ በትዊተር መልእክታቸው ሌላ ምንም ዝርዝር ነገር አላስቀመጡም የመብት ተሟጋቹ አምኒስቲ ኢንተርናሽናል በሪፖርቱ ላይ እንዳለው በዳር 19 ና 2013 ዓ ም የተፈጸመው የጅምላ ግድያ በሰብአዊነት ላይ የተፈጸመው እንጀል ሊሆን ይችላል አንድ የአይን ምስክር ለቢቢሲ እንደገለጹት ደግሞ በከተማዋ በተፈጸመው ግድያ በየመንገዱ አስከሬኖች ለቀን አሳይነት መቆየታቸውን ገልጸው በርካቶች በእጅ መበላታቸውን ተናግረዋል ይላል ቢቢሲ በዘግበው ኤርትራና ኢትዮጵያ ግን ትግራይ ውስጥ የኤርትራ ወታደሮች መግባታቸውን በተመለከተ የሚወጡ መረጃዎችን በተደጋጋሚ ያስተባብላሉ ትግራይ ውስጥ የሚገኘው የፌራል መንግስቱ ሰራዊት የሰሜን እዝ ላይ የህዋት ኃይሎችን ጥቃት ከፈጸመ በኋላ ነበር ጥቅምት 242013 ም ወታደራዊ ግጭት የተቀሰቀሰው የተባለው ጠቅላይ ሚኒስትር አብይ አህመድ ለሀገሪቱ ፓርላማ በዚህ ዘመቻ አንድም ሰላማዊ ዜጋ እንዳልተገደለ ቢገልጹ አብዛኛዎቹ ያልተጠቁት ልጆችና ወንዶች በጉዳዩ ላይ ወይም ቤት ለቤት በተደረጉ አሰሳዎች በኤርትራ ወታደሮች የተገደሉ ሰዎችን ስለ መቅበራቸው ደግሞ የአይን ማኞች ለቢስ ተናግረዋል የአምኒስቲ ሪፖርት በጥንታዊቷ ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ስፍራ በሆነችው አክሱም ውስጥ በሚገኘው ሁለት ቤተ ክርስቲያናት ውስጥ የቀብር ቦታዎች የያዙ የተቆፈሩ ስፍራዎች የሚያመለክቱም ከፍተኛ ምስል ጥራት ያላቸው የሳተላይት ምስሎችን አካቷል የኮሚኒኬሽን መስመሮች መቋረጥና ወደ ትግራይ ለመግባት አለመቻ በግጭት ወቅት ስለተከሰቱ ጉዳዮች በወቅቱ መረጃ ማግኘት አስቸጋሪ ሆኖ ቆይቷ በአክሱም የነበረው የኤሌክትሪክና የስልክ አገልግሎት ግጭቱ በጀመረ በመጀመሪያ ሁለት የተቋረጠ ነበር የሰብአዊ ድርጅቶች በትግራይ ክልል ያለ ገደብ እንዲንቀሳቀሱ ፈቃድ ሰጥቻለሁ ሲል የኢትዮጵያ መንግስት አስታወቀ መንግስት ለተለያዩ ዓለም አቀፍ ሚዲያዎች በክልሉ ያለውን ሁኔታ እንዲዘግቡ መፍቀዱም ይታወሳል የሰብዊ ድጋፍ ሰጭ ድርጅቶች በትግራይ ክልል ድጋፍ ለማድረግ ያለ ገደብ መፍቀዱን የኢትዮጵያ መንግስት ላንተና ምሽት እወቁልኝ ብሏል የጠቅላይ ሚኒስትር ጽፈት ቤት በሰጠው መግለጫ የህወት የወንጀል ድርጊት ተከትሎ ባለፉት ወራት ውስጥ የክልሉን ውስብስብ የጸታ ሁኔታ ሰብዊና ማህበራዊ ተግዳሮቶችን ለመፍታት መንግስት የተለያዩ እርምጃዎችን መውሰዱን እወቁልኝ ና ያለው የሰብዊ ድጋፍ ድርጅቶቹ አሁን ላይ በክልሉ ያለ ገደብ በመንቀሳቀስ የተራዶር ስራቸውን ማከናወን እንደሚችሉ ነው ጽፈት ቤቱ የገለጸው የኢትዮጵያ መንግስት ክልሉን ለማረጋጋትና ዜጎችን ወደ ሰላማዊ ኑሮ እንዲመለሱ ስለማድረግ ለማድረግ እንዲሁም በክልሉ አሁንም ሆነ በቀጣይነት ድጋፍ ለሚያስፈልጋቸው ወገኖች አስፈላጊውን ሰብዊ ድጋፍ ለማድረግ ከሰብዊ ድጋፍ ሰጭ ድርጅቶችና የልማት አጋሮች ጋር በትብብር እንደሚሰራ በመግለጫ ጠቁሟል የጠቅላይ ሚኒስትር ጽፈት ቤት አክሎ እንዳለው የኢትዮጵያ መንግስት በፌዴራል ተቋማት አማካኝነት ምርመራ በማድረግ በተለያዩ የወንጀል አይነቶች ሳተፉ ሁሉንም ወንጀለኞች ለፍት ለማቅረብ ይቀጥላል ነው ያለው ምርመራው በማድረግ ረገድም ለዓለም አቀፍ የቴክኒክ ድጋፍ መንግስት ዝግጁ መሆኑን በመግለጽ በጋራ ምርመራ ማድረግ የሚፈልጉ አካላት ጥሪ አቅርቧል የኢትዮጵያ ጠቅላይ ሚኒስትር ጽፈት ቤት የካየት 172013 ዓ ም ባወጣው መግለጫ ለ135 ዓለም አቀፍ የሰብዊ ድርጅቶች ትግራይ ክልል ገብተው የሰብዊ ድጋፍ ሂደቱን እንዲያግዙም ፈቃድ መስጠቱን አስታውቋል ለ31 ሚሊዮን ዜጎች እስካሁን ድጋፍ ጥፋት መደረጉን ያስታወቀው ጽፈት ቤቱም በክልሉ ያለውን ሁኔታ እንዲዘግቡ ለተለያዩ ዓለም አቀፍ ሚዲያዎች ፈቃድ መስጠቱም ይገልጿል እነዚህ ዓለም አቀፍ ሚዲያዎች በያለፉት ሁለት ቀናት ከመቀሌና ሌሎች አካባቢዎች ሁኖም በዓለም አቀፍ ደረጃ ዘገባዎችን ሲያሰራጩ ተመልክተናል ተመልካቾቻችን የዛሬ የካቲት 2213 የአውሉ ማለዳወሪዎች ነበሩ ከወደሽ ጋር ቆይታ ያረኩት በቃል አለምራውኔ መልካም ጊዜ ይመኛለሁ